የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። አጋን ክርስቶስ ኢየሱስ እንደ ከሰንዱ ካታ ኢየሱስ ክርስቶስ ትናንትና ዛሬ ኢየሱስ ክርስቶስ አራለ ካለሰለ አራለ እስከ ለዘላለም ያው ነው። አማ ባራባራቲ ስማ ፈቃድ ሆኖ የእግዚአብሔርን ቃል ሼር እንድናደርግ ሀየማዋቀዮ ታሄድ ቢዋቀዮዋ ከቆደኑ ቲቪ እግዚአብሔር ስለፈቀደልን እግዚአብሔር እናመሰግናለን። ዋና ዋቀዮኑ ፈየሜ ቢ ዋቀዮኒ ገለተ ይፈና የእግዚአብሔርን ቃል እንድትሰሙ እናሳስባችኋለን። ድቢ ዋቀዮ ወሊ ነካ ቆደኑ ጸልየን ቀረኔቱ ቀጥታ ወደ ቃሉ እንሄዳለን። ከለቲ ናገሩ ድቢ ዋቀዮ ደን ክብር ለሚገባው ለእግዚአብሔር ክብር እንሰጣለን። ወንፈኒ ካንታው ዋቀዮ ወንፈናኒ ላና እንጸልያለን። ሚከራን እግዚአብሔር አምላካችንና አባታችን ሆይ ተመስገን። ዋቀዮ ገለኒ ሲፈታው ስለዚህ ሰዓትና ጊዜ በኢየሱስ ስም ተባረክ። ይሮካናቲ ፍልፋት በመንፈስ ሰማቱ በትን አገኙ እጅም በራረቱን ባወጋሽ ተብሎ እንደተጻፈ አፎራከቲን ሰሚኑ ሚጠግና አርገተ ጀደሜ አከጫፈሜ በመንፈስ የኛ ነገር ውበትን ያገኘ ይሁን። አፎራከቲ ወንቱን ከኛ ወንድ ሚጠግና አርገተ በመንፈስ ይህንን ቃል የሚሰሙ ሰዎች ነገራቸው ውበትን ያገኘ ይሁን። አፉራኬቲኒ አማ ሰገሌከና ካን አጋን አሎታቲፊ አፉራኬቲን መቃ ኢየሱስ ክርስቶስ ይሚደገና ካን አርገቴ ሃተው የነን ቃል የምሰሙ ሁሉ የተባረኩ ይሁኑ። ዱቢ ካና ካን ነጋ ሁንዲ ካን ይብፋናታ የተቀደሱ ይሁኑ። ካኒ ቁልቁላ አናታ የተለወጡ ይሁኑ። ከጅጅራ ማናታ በህይወታቸው አዲስ ነገር ይሁን። ጅረኛ ኢሳኒ ከሰትዋን ሐራናታ መልካምነቲ በህይወታቸው ይገለጥ። ጋርማን ከጅረኛ ኢሳኒ ከተተምለት ከአንገታቸው ቀንበር ይሰበር። ዋንጆን ሳንራ ጫፍ ጨለማቸው ይብራ። ዱከኒዛኒ አይፍ እግዚአብሔር አንተ ብቻ ተናገረን። ዋቀያትዲ ዋንዱድባ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ ኢሳምበር ሲሱዳፍ አፉራሳ ሰጋሪ ከነሜ ጀደሜ አከጫ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። ካኖበር ሲሱ አፉሪ ከኒ ጋር ኢኑቲ ፋከና ታላቅነቲ በኢየሱስ ስም ይገለጥ። ጉድንኪ አምላክ አምላክነቴ በኢየሱስ ስም ይገለጥ። ዋቁማንከ ያሙላት ስለሁሉም ነገር ተመስገን። ዋኑንዱ ማፍልፋት መንግስቲ ይባረክ። ሙቱማንከ ያይብፈም ዙፋኔ ይባረክ። ከሶከ ያይብፈም ከዘላለም እስከ ዘላለም ድረስ በራት ያማ በራት ከትውልድ እስከ ትውልድ ድረስ አሎታን ገረሎታት። አሜን አሜን። ለሆኑ አሜን አሜን። ሰጀረሜቲ ይበለ እግዚአብሔር ይሁን። ዋቀዮቲ ፍልፍናተው ዛሬ በሪሱ እንደተገለጸው አራ ማታድሬ አናክማ ማትሬን ሳይፍ ሰሜ የምናየው የመጽሐፍ ቅዱስ ክፍል ቀኑ ይላሉ አፈታቁላ እሳ ኢሳያስ 49 ከ13 እስከ 21 ያለው ነው። መጽሐፈ አራጅቻ ኢሳያስ በቆና አፍርተሚ ሰገል ቁደሰዲቲ አንገሪደሚ ተቆት ሰጀሮዳ Isaiah chapter 49 verse 13 to 21 አርስቱም እንደዚህ ይላል። ማታድሬን ሳሰከስ ጀ እግዚአብሔር አይተውህም አይረሳህም ዋቀዮ ሲንኢሱ ሲንራንፈቱ ጀ። ስለዚህ መጀመሪያ የእግዚአብሔር ቃል ስንነበብ እንሰማለን። ዱቢን ዋቀዮ ትርብፈሙ ንዳገኝ ኢሳያስ 49 13 እስከ 21 ያለውን መጀመሪያ አነባለሁ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና ሰማያት ሆይ ዘምሩ፣ ምድር ሆይ ደስ በልሽ፣ ተራሮች ሆይ እልል በሉ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በሆኑ ሴት ከማጸነዋ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አሁን እርሷ ትረሳ ይሆናል፣ እኔ ግን አረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ከአንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማሽና ውድማሽ ወናም የሆነው ምድርሽ ከምኖርብሽ የተነሳ ዛሬ ጠባብ ትሆናለችና
የዋጡሽም ይርቃሉና የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በጆሮሽ ስፍራ ጠቦኛልና እቀመጥ ዘንድ ቦታ አስፈልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቀምዝምጃለሁና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህንስ ወዴት ነበሩት ያለሽ? አሜን። ኦሮም ፋነስ እንድብፈማ ኢሳያስ አፍርታሚ ሰገል ቁረሰዲ አንገድ ደሚ ተኮት ዋቀዮ ሰበሳ ዋንጀጀቤ ሰፍ ወረገደ ገደደ መኒፍስ ዋን ወፍ ያበንቲወን ዋቃ ፋርፈዳ ያለፋ ገመዲ ያቱሉ ተነና እልልቻ ጽዮን ገሩ ዋቀዮ ነገቴራ ጎፍታን ኮነ ራንፈቴራ እንጀቴ ዋቀዮሙ ሀት ሙጫሼ እሳር ሞዱ ራንፈቹ ደንደሲ ሙጫሼሳ ኦፊደሴፍስ ኢኖይቱሬ እቱመሸኒ እሰራንፈተዩ አንመቱማ ስንራንፈዶ ኩኖ አንበረሩ ሀርከኮረት ስጫፈዴራ ከላንኬን ጠጋዳን ጃረሜ የሮንዳ ሁለኮድረጅራ ወሪ ሲገደኒ ወሪ ሲዲገኒ ሲበሌሰኒ ደፈኒሲ ኬሳንበው እጆሌንኬ ወሪ ሲጃረን እሞ አሪቲ አንገረኬትን ደቢው ኦልጀዳቲ ኦልጀዲቲ ናኖ ኬላሊ እጆሌንኬ ወንድኑ ወልት ቀመመኒ ገረኬን ንፉ ውጋ አነዋቀዮ ሰጅራታቲ አቲ ሁንዱ መሳኒ አከሚያሚ ደግናትን ነቀታ አከም ስሮስ እጆሌኬቲን ሚደገም ፈታ ጀዴ አቲሼንዱሪ በሌፈምቴ ኦንቴ ነምን ሲኬሳ በዴቱሬ አመሞ ወረ ሲኬሰ ጅራተንቲ እንበታ ወርስ በሌሰንሲ ስቲን ፈጋቱ አቲሼን ጆሌንኬ ስዱራ ፍረተመኒ ቱረኒ አመሞ ጆሌንኬ ባየተኒ እዶንኩ ኑቲ ጥናቴራ ለፈኑፍ ደበሊ ኡቱ ሲን ጀደኒ ነጌሳ አትሞ የሙስ ገራኬቲ ገራኬቲ አኖ ጆሌንኮ ነንዳቤ አርገሲስ አርገሲስ እንደኘ እሳንከ እኙቱ አናፍደኤ አነቦጀመኒ ቱፈተሜ ብያ ኦርማ ቱሬ እሳከና እኙቱ አናፍ ገድሴ ጉድሴሬ ኩኖ አኒ ቆባኮን ቱሬ እሳን ኩኒ ኤሳባኒሬ እንጀተ ጀዴ አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀቀኛ ከነ ይፈመያታ በዚህ ስፍራ ላይ ዶከነት ይነን የምናገረው ነብዩ ኢሳያስ ነው። እኔ ከራ ደባት ራጅቼ ኢሳያስ ይዳ ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ ጀቱኒ ዋቀዮ ኢንፋይዛ ጀቱ በዚህ ስፍራ ላይ ኢሳያስ ስናገር ስለማጽናናት ነው። ዶከነት ኢሳያስ ነው ደባት ሰገለ ጀጀብናት በዚህ ስፍራ ላይ ቁጥር 13 ላይ ስናይ ለቆሰ ቁጥሰዲ ራየሙላል እግዚአብሔር ህዝቡን አጽናንቶ እንደሆነ ዋቀየ ሰበሳከ ጀበስ እግዚአብሔር ምን አደረገ? ዋቀየ ማልኩት ህዝቡን አጽናና ሰበሳከ ጀበስ ለካ እግዚአብሔር ህዝቡን የሚያጽናና አምላክ ነው። እዳን ዋቀዮ ሰበሳከ ጀበስ ሰው መጽናናት በማይችልበት ጊዜ ህዝቡን ማጽናናት የምችል የሰራዊት ጌታ እግዚአብሔር ነው። ነምኒ ሰበሳጀ ጀበሱ ይሮን ደደኝቲ ገሩ ዋቀየ ኮፍታ መጫ ሰበሳኒ ሰው ሰውን ሊያጽናና አይችልም። ነምኒ ነማጀ ጀበሱ እንደንደ እግዚአብሔር ግን ሰውን የሚያጽናና አምላክ ነው። ዋቀየ ገሩ ነማከን ጀጀበሱ አጽናኝ አማኑኤል ጀጀበሳ አማኑኤል ይላም ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታው ለችግረኞችም ራርቷልና ይላል። ለሞታ ረከተኒ ፍስ ገራላፊላ ለካ እግዚአብሔር ለችግረኛ ምራራ አምላክ ነው። ኤዳን ዋቀዮ ለሞታ ረከተኒ ፍን ገራላፉ ችግረኛውን ከችግሩ የምረዳ ይላል እግዚአብሔር ቃል። ለሞታ ረከተን ረክነሳኒ ከሰተከን ገርጋሩ ይችላል ቢዋቀዮ እግዚአብሔር አምላክ ነው። ዋቀዮዳ
ሰማያት ወይ ዘምሩ አለ ዋቅኒ ፈርፈርታጀ ሰማስ ዘምሩ ደስ ሰመል እግዚአብሔር ነው ዋቅኒ ሮ ፈርፈቱ ከንገመድ ዋቀዮ ሰማት ማለት ሰማያት ሰሚ ሰሚ ጀጁ ምድር ሆይ ደስ በልሽ ለፍት ገመድ ይጀ ምድር ሆይ ለፍት ደስ በልሽ ገመድ ይጀ ተራሮችም ሆይ እልል በሉ ቱሉንስሞ እልልቻ ቱሉን እልልቻ ተራሮች ሆይ እልል በሉ ቱሉንስሞ እልልቻ ክብር ለእግዚአብሔር ይሁን ዋቀዮት ይብልፍናታው ምንም እንኳ የእግዚአብሔር ማጽናናት ቃል በነብዩ በኢሳያስ ብነገረም እንኳ ዋቀዮ ሰገለጀ ጀቢና ራጅጀ ኢሳያስ ይየዱበተዩ ጾን የምትባል አንድ ህዝብ ጾን ካንጀረም ተሰምኒተቆ ስትተግዝና ያለን የሙሸን ገድቶርግና ምንም እንኳ እግዚአብሔር ህዝቡን ቢያጽናናም ዋንም ዋቀዮ ሰበታጀ ጀበሰዩ ምንም እንኳም እግዚአብሔር ህዝቡን ቢጎበኝም እንኳ ዋቀዮ ሰበሳዮ ያደተዩ አንድ ቅር ያለች ህዝብ ነበረች ሰምኒት አጋሜ ተቆጥረየ አንድ ቅር ያለች ከተማ ነበረች ማጋላንት አጋሜ ተቆጥረየ አንድ ደስ ያልተሰኘች ምድር ነበረች ለፍቲን ገመን ተቆጥርተ እሷም ጾን ትባላለች እሸነስ ጾን ጀረምት እንን ያዘን እንጎርጎራን እንደዚህ ብላ ነው የገለጸችው እሸነስሞ ገደሸ ከስተ ዲብሲት እግዚአብሔር ተቶኛል አለች ዋቀየነ ዲሰረት ጌታም ረስቶኛል አለች ጎፍታና ይራንፈተረት ሁኔታዎች ተነሳ ሃሎ ተራንቀንቀይ ከደረሰባት ነገር ተነሳ ማን ሸረገ ይራንቀንቀይ ከደረሰባት ክሳራ ተነሳ ቅሳሰ ሸረገ ይራንቀንቀይ ከደረሰባት ውርቀት ተነሳ ኩፋት ሸረገ ይራንቀንቀይ ከደረሰባት ተስፋ መቁረጥ ተነሳ አብዲኩ ተና ሸረገ ይራንቀንቀይ እግዚአብሔር ተቶኛል አለች ዋቀየነ ይራንፈተረጀት ጌታም ረስቶኛል አለች ጎፍታና ይራንፈተጀት የእግዚአብሔር ቃል ግን እንደዚህ ስል ስማልስና ያለን ድብን ዋቀዮ ገሩ ከስጀረ ይሙዴብ ሰግነ ቦኑ ሰት ከማጸነው አለች እስከለ ከማጸነው ለተወለደው ልጅ እስከማትራራ ድረስ ልጇን ትረሳት ይችላልች ነው ያላት አድ ምጫ ኦፊሼት ዲሴ ይራንፈቹን እንደንደሲረ ጀት እሷኮ ልጅ እኮ የወለደችውን ጻል ልትረሳ አትችልም ሃሪ ምጫደ ይሰራፋችሁን እንደንደስ ምናልባት አለ እግዚአብሔር ዋን መፈደፍ ይወክና ታው ማለት ምናልባት እሷ ትረሳ ይሆናል አለ ራምባችሁ እንደንደስ ሸንጀ ምናልባት እሷ ላንዳፍታ እንኳን ልትረሳ ትችላለች አለች ታሪ ይሸሪ ራምባችሁ እንደንደስ ጀ እግዚአብሔር ግን ዋቀዩ ገሩ እንደዚህ አለ አከስጀ እኔ ግን አረሳሽም አለ አንገሩ ሲንራንፈጥ ለአንዳፍታም እንኳን ይሮተቆብልኝ ለአንድ ግዜም እንኳን ይሮተቆብልኝ እኔ ግን አረሳሽም አላት አሲንራንፈጥ ዛሬም እግዚአብሔር ህዝቡን አይረሳም አረሌ ዋቀየ ሲንራንፈጥ ዛሬም እግዚአብሔር አንተን አይረሳም አረሰ ቦለስቆ ዋቀየ ሲንራንፈጥ እግዚአብሔር ህዝቡን የማይረሳ ዋቀየ ሰበሳካን ይንራንፈን ህዝቡን የማይተው አምላክ ነው ሰበሳካን ይምኔ ዋቀካና ወለ እግዚአብሔር ይሁን ዋቀየት ይብልፍናታው በዚህ ሁሉ መመከት ያስፈልጋል ኢሳኑ ዋቀከና ጀጅምብር ዋቀ ከምኪታችን እግዚአብሔር ነው አንቲረብ ጀኝ ዋቀየውዳ ስጋ ለባሽ አይደለም ለማፈሩ ፈተብት ዛሬ በህይወት ያለ ነገ የሚሞት ሳይሆን አረልቡ የጅራቴ ወርከን ጅር ለማፈሩት ለዘላለም ኗሪ የሆነ እግዚአብሔር ነው ዋቀ በረበራን ሰጅራቱ ሰና አብዲ ተስፋችን እግዚአብሔር ነው አብዲንከኛ ዋቀየው አሁንስ ተስፋይ ማን ነው አለ አማ ሰብዲንኮ እኙ ዳ እግዚአብሔር አይደለም ነው አለ ዋቀዩ ደምቲ ይጨል እግዚአብሔር አምላክ ለዘላለም ዓለም ተስፋችን ነው ዋቀዩ ጎፍታን አብዲ በረባራት እርሱ ትምክታችን ነው እኒ ገርቲ ለፍጀኛውዳ እርሱ ንጉሳችን ነው እኒ ጎፍታከ እኒ ሞቲገኛ እሱ ያድነናል እኒ ንፈይሳ ክብር ለእግዚአብሔር ይሁን ዋቀዩ ትግልፍናተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ እኔ አለ አንጀ አለመረሳቴ ማረጋጋጫ አለ እግዚአብሔር አከስንራን ፈነፊ ምርከነስ እነሆ በእጄ መዳፍ ቀርጬሻለሁ አላት
በሩ አርከ ቆረጥስ ጫፈ ይረጀት እሷ ተወኝ ብላ ነው የምትናገረው። ሸንገሩና ዲሴ ረጀት ተድበት ግን ታውማለ እግዚአብሔር እንደዚህ አለ ወጋዮ ከስ እኔ እኮ በእጅ መዳብ ቀርጬሻለሁ አላት። አንይ በሩ አርከ ቆረጥስ ጫፈ ይረጥንጂ በእጅ መዳፍ በሩ አርከ ቆረጥ ቀርጬሻለሁ ቅጥሮች ሙሉ ግዜ በፊት ያለው አለ። ደልዶኒ ከሮንድ ሁልድረቆ ጅሩ ጀት ሁል ግዜ የሮንድማ አንቺን አስተውሳለሁ አለ እግዚአብሔር። ሲኒ ያረዳተን ጀት ዛሬ በእግዚአብሔር ተረሳ የምትመስል አራ ወንታ ዋቀየን ራንፈታም ከሰት ፈጥራንፈታም ተረሳ ከነገሮች ተነሳ አሎ ታንከንከይ ከሁኔታዎች ተነሳ አሎ ታንከንከይ ከተለያዩ ወከባ ተነሳ አለ ራፈማዳገናን የተረሳቸው የምትመስሉ ከንራንፈተም ከዚህ ይፈቃ የእግዚአብሔር ህዝቦች ሞተ ዋቀዩ እግዚአብሔር በእጁ መዳፍ እናንተን ቀርጿል። ዋቀዩ በሩ አርከሳራት ሲንበረ ሁሉ ግዜ እግዚአብሔር ስለናንተ ያስባል። የሮንደ ዋቀዩ አይከሰን ያደ በእግዚአብሔር ከፍ እንዲያደርጋችሁ ካለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። የሮሳት አከኖል ሲንቀው የሮንድማ ዋቀዩ ፉልድረት ገድጀራ እርሱ ስለናንተ ያስባልና ይላል። እንዴው አይከሰን ይምያዳ የሚያስጨንቃችሁ ሁሉ በርሱ ላይ ጣሉት ይላል። ወነስ ረክዘ ወንድማ ሰረት ገታ እግዚአብሔር ስለአንተ ያስባል። ዋቀዮ ወይከኒያዳ እግዚአብሔር ስለአንቺ ያስባል። ኦፖለቲኮ ዋቀዮ ወይከኒያዳ እስራኤልን የምጠብቅ አይተኛም አያንቀላፋም። ዋክኒ እስራኤልን እጉ እረፉ እሙጉ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታው እግዚአብሔር ክብሩን ጠቅልሎ ይወሰድ። ዋቀየ ፍነሰረች ያፍራት ክብር ለእግዚአብሔር ይሁን። ዋቀየ ወልፈናተው ልጆችሽ ፈጥናሉ። ጆለንኬ አሪፎቶት የማን የጽዮን ጆለን ጽዮን የተራሳች የምትመስል ከነግራን ፈጠቅ ተቀምጣካ ልጆችሽ ፈጥናሉ አለ። ጆለንኬ አሪፎቶት የማን ልጆች ጆለኝት የጽዮን ልጆች ጆለ ጽዮን የናንተ ልጆች ጆለከሰ የናንተ የሆነ ነገር ይፈጥናል። ወንተኒ ገሰ ወንድን ያሪፈታ መልካም የሆነ ነገር እግዚአብሔር ለናንተ ያፋጥናል። ወንተ ጋሪ ከንተ ወንተ ተገሰ ወንድ ማወቀውን ያረፈችስ ራይ ወደ ፍጻሜ ይሸኩላል። ሙለኒ ገራወቱ ቺኒ አሪፈታ እግዚአብሔር በህይወታቸው የተናገረው መልካም ቃል ዋቀዮ ሰገሌ ጋሪ ሰወይ ከሰሪ ድባት ወደ መፈጸሙ ይገሰግሳል። ገራራወቹ ቺኒ አሪፈታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ አሜን አሜን። ያፈረሱሽና ያወደሙሽ ካንስዲገን ካንቺ ዘንድ ይወጣሉ። ስገሳምቦ አሜን አሜን። የሚያፈርስና ያፈረሱሽና ያወደሙሽ ካንቺ ዘንድ ይወጣሉ። ካንስዲገን ስገሳምቦ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታው እግዚአብሔር ጽዮንን ሲያስብ እንደዚህ ነው የሚያደርገው። ዋቀዮ ጽዮንን ጋፋ ያደርገው ከከናጎደ አፍራሽና አንዲገን ያወደሙሽን ካንቺ ዘንድ አወጣለሁ አለ። አንዲገን ይፍካኒ ሲጄቃን ሲገሳይን ቦ ለካ እግዚአብሔር ህዝቡን ሲያስታውስ እዳነ ዋቀዮ ሰባይሮ ያደቱ እግዚአብሔር ህዝቡን ሲያስብ ሰባሳየሙ ያደቱ አፍራሽና ረዲገን አላትን ያስወጣል ማለት ነው። ዲና ኒባሳ ጀጭ ዛሬም እግዚአብሔር ያስወጣል። ዋቀዩ አረለ ዲናን ያሪያ ከእግዚአብሔር ህዝብ መካከል ሰባ ዋቀዩ ግዱዳ ለእግዚአብሔር ህዝብ ያን ሾክ ሆኑ ሰባ ዋቀዩ ትጀትኩ ካንታ ለጎን ውጋት ሆኑ ቡኬት ለቁ ካንታ ለግራቸው ቅፋት ሆኑትን ሚልሳኔት ለጉፉ ካንታ እግዚአብሔር ያስወግዳቸዋል። ዋቀዩ ናምሲስ እግዚአብሔር ያነሳቸዋል። ወቀየኒካስ በመገርም ፍጥነት አላክ ድንቅሲሳራ እግዚአብሔር ያወጣቸዋል። ወቀየሳምባስ ያስወጣቸዋል። እግዚአብሔር ወቀየሳን ናምሲስ ገርፎን ቢሆን ያስወጣቸዋል። ሬበልና ተኒ ደምሲስ ክብር ለእግዚአብሔር ይሁን። ወቀየፖልፈናታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ አይንሽን አንስተ በዙራሽ ተመልከች ያላት እጀከ ዲናኖ ገላልጀ እነዚህ ሁሉ ተሰብስበው ወርቁን ዲደጫኒ ወደ አንቺ ይመጣሉ። ገረከ ክብር ለእግዚአብሔር ይሁን። ዋቀየት ፍልፍናታው ምክንያቱም እግዚአብሔር ጽዮን ያስባል። ሰበምኒሳ ዋቀየ ጽዮን ይያደተ እግዚአብሔር ጽዮን እንዳሰበች አይደለም
ጽዮን አከሽን ያደምቲ ዋቀዮ አከጽዮ ያደምቲ ክብር ለእግዚአብሔር ይሁን። ዋቀዮ ወልፈናታው እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እሳንኩን እንዲ ወልትቀው መንገር ከሄድፉ እኔ ህያው ነኝና እነዚህ ሁሉ እንደ ጌጥ ትለብሻለሽ አላት። አን ጅራታ ሰበቴ ፎረከና ኦር አከሚ አግናትኒ ውፈታ ጀ እግዚአብሔር ወደ ጽዮን ተመልሷል። ዋቀዮ ገረ ጽዮን ደቤ እግዚአብሔር ወደ ርስቱ ተመልሷል። ዋቀዮ ገረ ሰበሳት ደቤ እነዚህን ሁሉ እንደ ጌጥ ትለብሻለሽ አላት። ሳንከን አከሚ አግናት ውፈታ ጀ ክብር ለእግዚአብሔር ይሁን። ዋቀዮ ወልፍናቶ እንደ ሙሽራም ትጎናጸፊያለሽ አላት። አከም ሲሮት ስኒ ውፈታ ጀ ባድማሽና ውድማሽ የሆነው ባድማሽና ውድማሽ ሆናም የሆነው ምድርሽ ከምኖርበት የተነሳ ዛሬ ጠባብ ሆናለችና የዋጥሹ ይርቃሉ ይላል። ባድማና ወና የሆኑ ምድርሽ ለፍትኬኒ ኦናተ ኤዳፊ ከሰዎች የተነሳ ለፍትኬ ኒጢጳጠ ከነሞተራን ከንቀ ጠባብ ይሆናሉ። ኒጢጳጠ በአይና እንጅች ነው ሰው በሌለበት ምድረ በዳ የሆነበት ነምኒ ቀን እንጅሬ ኦና ቀንቱሬ እግዚአብሔር ጽዮንን አስቧታላ። ዋንታ ጽዮንን ዋቃዮ ያደቴፊ ለጽዮን መታሰብ ያቀርቧላ። ጽዮን ይሮሸን ትያደተምቱ ያቴ በእጁ መዳብ ቀርጿታላ። በሯር ከሰረት በረሴረካ ሁልጊዜ አያታላ። የረውንድ ሸ ይላለ ክብር ለእግዚአብሔር ይሁን። ዋቃዮ ትብብናተው የዋጡ ሽምርቅ አሉ አላት። ከሲሊክምሰን ለስራ ፈጋቱ ጀል ክብር ለእግዚአብሔር ይሁን። ዋቃዮ ትብብናተው የወላን መካን ከሆንሽ በኋላ አብዱ ካንቱርቴ የተወለዱልሽ ልጆችሽ ጆለንሲ ፍጣለተን በጆሮሽ ስፍራ ጠቦኛልና አስፊልኝ ይላሉ። እቱን ትሪጳታ ኑፍ ዱንካነ ኑፍ ድሪስ እንጀነን ጉረከ ነገሰት ክብር ለእግዚአብሔር ይሁን። ዋቀዮ ትፍልፈናተው ለካ እግዚአብሔር አምላክ እዳን ዋቀዮ የሰውን ዱንካን የሚያሰፋ ነው። ዱንካነን አማኒ በልስ ዛሬ ዱንካንን እግዚአብሔር ያሰፋል። አረስ ዱንካና ከዋቀዩን ይበልስ ዛሬ እግዚአብሔር ዱንካንሽን ያሰፋል። አረለ ፖለቲኮ ዱንካና ከዋቀዩን ይበልስ ዛሬ ጠባብ የሆኑን ነገር እግዚአብሔር ያሰፋል። ወና ዲፓት ያራ ዋቀዩን ይበልስ ወና የሆኑን ነገር እግዚአብሔር ለውጣል። ዋንታ ኦናተ ዋቀዩን ይጅጭር የናንተ ክፉ የሆነውን እግዚአብሔር ለውጣል። ዛሬ ዋንታ ማታ ዋንታ ተከሰ ዋቀዩን በታምኑ የናንተን ነገር እግዚአብሔር ለውጣል። ዮሲኒ አመንተን ዋቀዩን ዋንታ ተከሰ በታምኝ እግዚአብሔር ያንቺን ነገር ለውጣል። የአመንተ ፖለቲኮ አንተ ተቀዋቀ የኔ ጅጅር ለማርታ እግዚአብሔር እኮ እንደዚህ አላት። ማርታ ዳን ጉፍታ ነከስከ በታምኚ የእግዚአብሔርን ክብር ታያለሽ አላት። የአመንተ ኡልፍነ ዋቀዮ ኒያርገታ በታምኚ የእግዚአብሔርን ክብር ታያለሽ አላት። የአመንተ ኡልፍነ ዋቀዮ ኒያርገታ እኔ ለተናገረው አላዛር ከሞተ በኋላ ነው። ኩኒስካን እንበቴ ዱዋ አላዛር ይቦዳ እሷ እንደዚህ አለች። ሸንሰከስ አዎ እሱ ከሞተ በሙታን ቀን እንደምናሳቃለው አለች። ዶቦደ ከኒካውኒም ቤካጀ ግን ጌታስ ክርስቶስ ስለ እሱ አይደለም የተናገረው። ቀሩ ጎፍታን ኢየሱስ ሰምት ከኒ ድባት የሞተው አላዛር እንደምነሳ ነበር። አላዛር እንዲዱ አከካውት ድባት በሙታን ትንሳኤ ብጊዜ የሚሆነውን ሳይሆን ዋካው ቦደ ይቱ ይንታይን ስለ አሁኑ ትንሳኤ የተናገራት ነበር። ከውምሰስ አማት ድባት አንዳንድ ጊዜ እግዚአብሔር ስለኛ ወቅታዊ ነገር ስናገር የሮቶ ኮቶኮ ዋቀዩ ሰይሮ ማኑድበት የሩቁ ነገር ይመስለናል። ከንፈጎን ፈቃታ እግዚአብሔር ስለ አሁኑን የምናገራቸው ዋቀዩ ገብ ከነ ማድበት በወቅታችሁ በአሁኑ ወቅት ያለውን ነገር ነው እግዚአብሔር ስለ አንተ የምናገረው። ዋቀዩ አማ አለ ከሰጅርቱ ድበት የስ ሃሌሉያ ስለ ሩቅ ወራት አይደለም ጀፈጎር አመቲ ስለ ሩቅ ወራት ትንቢት አይደለም ሳ ጀፈጎር አትራጅ ድበት አመቲ ስለ አሁኑ ነው ሳማቲ ከበለ እግዚአብሔር ይሁን። ዋቀዩ ትፍልፍናተው አንቺን በልብሽ የወለድ መኮንኛለሁ እኔም ብቻዬን ተሰድጃለሁ ተቀብዝበዣለሁ እነዚህን ማን ወለደልኝ ትላለሽ። እኔ ቆባቆን ቱሬ እጆሌን ቀቡን ቱሬ ወረከረ የኝቱናፍ አለየታ እነዚህን ሁሉ ማን አሳደጋቸው ትላለሽ። እሳንከ የኝቱናፍ ጉድሴ የጀጣ ኖ ብቻዬን ቀርቼ ነበር። እኔ ቆባትነፌ ቱሬ ለካ እግዚአብሔር የተረሳውን የሚያስታውስ ነው። እዳኑ ሳይራም ፈተሜ ዋቀዩ ከያዘ ዛሬ በተለያየ ሁኔታ ውስጥ ያላችሁ ወገኖቼ ፕሮቶኮል ወንገረገራ ከስ እግዚአብሔር አይረሳችሁም። ዋቀዩ ስንንራም ፈቱ ከሁኔታዎች የተነሳ አሎ ተራከንከ ካዘን ጥልቀ ተተነሳ ገደገድ ፈገኛ ከንከ ከችግር ብዛት ተተነሳ ክነባየን ከንከ ከውስብስብ ችግሮች የተነሳ አለ ረክ ነገር ገረራን ከንከ የተረሳችሁ የምትመስሉ ከንራም ፈተም ካን
kan rampatam tan kam sifakat egziaber ayrasachum waqayyo sinin rampatu beju madaf nanten qarsoal baru arkasarati sin berrese beju madaf anten qarsoal baru arkasarati sin berrese bemetasabeo egziaber anten tsifal ya iddo ya denorot sigal meser la abraham egziaber berasu ndemale አብርሃም ይፍዋቀየ ኦፍ ማዛቲ ፈካካካቲ እግዚአብሔር በክርስቶስ ኢየሱስ ለያንዳንዳችን ምሎልናል ሐረለ ክርስቶስ ኢየሱስ እንተቆነ ጎገኛ ፈካካ እግዚአብሔር ማሌ አይጸጸት ምላል ዋቀዮ ከከተራ እንጋቡጀ ቃል ክዳኑን ለዘላለም የምጠብቅ ከኩ በራበራ ካኔጉ እግዚአብሔር አምላክ ነው ዋቀዮ ኮፍታ ቃል ክዳኑን ከኩ በራበራ ካኔጉ የተናገረውን የሚያደርግ እግዚአብሔር ነው ከንድበት የከራውበት ዋቀዮ ነው እግዚአብሔር አይረሳም ዋቀዮ ንራምፓቱ እግዚአብሔር አይተውም ዋቀዮ ስንይሱ እግዚአብሔር አይተውሽም ዋቀዮ ስንይሱ በለጥቆ ጌታም አይረሳሽም ጎፍታን ስንራምፓቱ የዘመናን ቤተክርስቲያን እግዚአብሔር አይተዋትም ወልዳ በረከና ዋቀዮ ሸንራምፓቱ መላእክቱ አጠፋባትም ብትሆንም አልዮ ትበደዩ ችግር በጨለማው ውስጥ ምትኖርም ወከናከሰ ማጅራተዩ የዘመናን ቤተክርስቲያን እግዚአብሔር አስባታል ወልዳ በረከና ዋቀዮን ይያደታ ሃሌሉያ እግዚአብሔር ቤተክርስቲያኗን አይተውም ዋቀዮ ወልዳ ክርስቲያናን ነይሱ እግዚአብሔር ርስቱን አይተውም ዋቀዮ ከኩሳን ነይሱ እግዚአብሔር ዝቡን ያስታውሳል ዋቀዮ ሰበሳን ይያደታ እግዚአብሔር አንተን ያስታውሳል ዋቀዮ በለሰኮስ ይያደታ እግዚአብሔር በስሜ አንተን ይጠራል ዋቀዮ መቃከይ ዲሲዋ እግዚአብሔር በስሜ ያቃል መቃገን ሲበቅ እግዚአብሔር በስሜ ያቃሻል ዋቀዮ ኦበለቲኮ መቃገን ሲበቅ እግዚአብሔር ያንዳንዱን ቤተክርስቲያን ያቃታል ወልዳ ክርስቶስ ኮተኮሽ መቃሸት ይንዴ የክርስቶስ አካል የሆነችውን ቤተክርስቲያን እግዚአብሔር ያቃታል ቡአ ክርስቶስ ከምታት ንቤክ ሃሌሉያ እግዚአብሔር አይተውሽም ዋቀዮ ስንይሱ ከበለ እግዚአብሔር ይሁን ዋቀዮ ትብልፍናተው ያምላካችን እግዚአብሔር ስንብሩክ ይሁን መቃን ዋቀከኛ ከኔ ቢፈም ያተው ጸለን እናበቃለን ከአንኔኒ ትሙላ እግዚአብሔር አይተውም ዋቀዮ ስንይሱ እግዚአብሔር አይረሳም ዋቀዮ ስንራምፋት እግዚአብሔር አይተውሽም ዋቀዮ ስንይሱ እግዚአብሔር አይረሳሽም ዋቀዮ ስንራምፋት እግዚአብሔር ለዘላለም አይረሳሽም ዋቀዮ በረበራን ስንራምፋት እግዚአብሔር ለዘላለም አይተውሽም ዋቀዮ በረበራን ስንራምፋት እግዚአብሔር ለዘላለም አይተውም ዋቀዮ በረበራን ስንራምፋት በለሰው እግዚአብሔር ለዘላለም አይረሳም ዋቀዮ በረበራን ስንራምፋት ሃሌሉያ እግዚአብሔር ይሁን አሜን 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 ጸልያለሁ የሰማይ ምድር ጌታ አባቶይ ተባረክ ክብር ተመስገን ጎፍታ ዋቃፍ ቲቪ ለፋ ኡልፋድ አሜን ይሄን ቃል ይዘ ወደኛ ስለመጣ ክብሩን ተክልለ ለራሴ ውሰድ አሜን አልተም ያልከ እግዚአብሔር ሰው አይደለም አንተ አልተም ካልከ አትተራኒም አሜን አረሳም ካልከ አትረሳኒም አሜን የኔ አባት ክብር ተመስገን አሜን ሰነራምፈዶ እናጀቱ አትነማን ራምፈቱ ሲዲዙ እናናማንጀቱ አትነማን ኢፍቱ አሜን ጎፍታ ዋቃቲ ለፋ ኡልፋድ አሜን እኔን ቃል ለበረከት አድርግልን አሜን የሰራዊት አምላክ አባታችን ስለ ጽዮን አይደለም በዚህ ሰከንድ ደቂቃ ውስጥ እንድትናገር ስለኔ ስለ ወገኖቼ ነው በጌታ በኢየሱስ ስም ተረስቻለሁ እኔ አሁን እግዚአብሔር ረስቶኛል ያሉ ወገኖቼ በጌታችን መድኃኒታችን በኢየሱስ እንዳረሳቸው በዚህ ቃል አሳስበያልና በጌታ በኢየሱስ ክርስቶስም በዚህ ሰዓት ሲከንድ ደቂቃ ውስጥ አንተን ደስታውስካቸው እንዳረሳቸው በጌታ በኢየሱስ እንዲያምኑ አግዛቸው አሜን አስቀሳቸው መንፈሳቸው በኢየሱስ ክርስቶስም ባንቴ የተቀሰቀሰዩ እምነታቸው ተብሳቸው ህይወት የለበሰዩ አሜን አሜን ሃሌሉያ አሜን አብዲንሳኒ የሮከናፍ ሰዓት ከነከሳ አማንቲ ከነፈተ ሀተ አሜን አፉረከነፈተ ሀተ አሜን ጀጀቢና አርገተን ወርቁፈን ሀካአን ወድደጠበን አጀባተ አሜን የደከሙ የበረቱ ይሁን አሜን የታመሙ የተፈወሱ ይሁን የወደቁ የተነሱ ይሁን የታሰሩ የተፈቱ ይሁን አሜን እግዚአብሔር ልጅ ኢየሱስ የቤተ ክርስቲያን ራስ ክርስቶስ የዘመኑን አብያተ ክርስቲያናትን አሁን ጽዮንን እንዳሰብክ አረሳሽም እንዳልክ አረጋግጤ አስምሬ ጽዮኖይ አረሳሽም እንዳልክ የዘመኑን አብያተ ክርስቲያናትን ስለማትረሳ ክብር ተመስገን አሜን ዋው አሜን ሃሌሉያ ስለማትረሳ ተመስገን ክርስቲያኖችን ስለማትረሳ ተባረክ አሜን
Kristano tu wanita ini rampat nevel part. Amin. Waldo tu barakan kesan ceratan senar rampat. Jadi dubbing segala kejadian mereka ini dubbat eta. Galat asa perat. Amin. Dubbing ku nebab jaringnya menupat. Amin. Setan apa di sa gubi, padi sa saruma abdi kutanna hatau. Amin. Ilman nama taf Kristano taf garu jaringnya apa ina hatau. Amin. Lebdabilos gin ekal katalo tefat yunilat. Amin. Tasfa makurat. مودك يهون اللت أمين. لكرستانو تجن لأباتك السانو تجن من نسات يهون لكرستانو تجن لأقل قاوت من نسات يهون بفستم باريعوتون جيتاو اندم مطرسة الرقا جيتاي بقالي تناغريهال بنبيو بكون بساياس بكون يزان ساعت بزم جيتا زمن اندتناك بزي زمن دمو بزي ساعت دمو جيتاوي بزي 2020 የተናገርከ ክርስቲያኖችን አረሳቸውም አልከ ሃሌሉያ አሜን ሬማ ቱዳ ለባጋንዶ ሃሌሉያ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ነብዩ እንዳለ የጌታ የእግዚአብሔር መንፈስ ከዚህ ቃል ጋር የመጣ ሜስክሊባ አዱላ ደኒማ ሃሌሉያ አሜን Esther Redenia bizo chukanya jachon ansite mitasna sakal yun. Amen. Hey, amen. Bizo chun geta gzabir yemi baratubat yeminna subat yun. Amen. Yemoni bayen kan sagale kan kan sagale kan jabatan hatau. Amen. Hallelujah. Amen. Kalan nisifatau. Amen. Utfin nisifatau. Amen. Mal jateni yu. Itu jolleng ke dunkana kana nu isi nu balli si jene gurake din ageset amen wow hallelujah amen galgala kana sikendi dakika kana alonni gurri kana age undumtu hargi tarbarra kan agani balli nya tauf jenya tauf amen wordi gamani turani haijaraman wordi kufani turani hakaani amen yefarrasu yewaddamu hullu innasu amen bajorochin dizil tsamal lijochishi አሁን ዱንካኒ አስፈ አይበቃን እንስሉ ትሰማለሽ እንዳልከ እግዚአብሔር እስከዛሬ ድረስ የተበተኑ በእውነት መብዛት ሲገባ ያነሱ መሰብሰብ ሲገባ የተበተኑ ከስጭ ሲገድ ደቂቃው እንደማግኔት ማግኔት ብረት እንደምስብ በስጭ ሲገድ ደቂቃው ይሄ ቃል የብዙዎቹን ተስፋ የወደቁ የተበተኑ ሁሉ እየሰበሰበ ይሁን አሜን ስካቲ ማስኮሬቬዲያ Wastadia, hallelujah. Amen. Wanta vekendo redelevedia, hallelujah. Amen. Ekal ejao to biso chusla misabasif tabarek. Amen. Hallelujah. Ekal dimsao to biso chusla mitara kabar tabaskin. Amen. Hatin to chusla miyala malim tabarek. Amen. Wadak o chusla miyasna sa tabarek. Amen. Lamutan ketao yot chusla misara kabar tabaskin. Amen. Warra du anit jirenya kanoro warra gogani mokan gofta ko abba ko magarsu dubbin ku wanta ta e kalennul finisa sifata amen hava bara yero kenya undesa ofiti frat amen ari zamanatini bageta ba yesus kristos sum ante bicha taraka amen kebrungen akle rasi usat bageta ba yesus sum amen amen qawfta isin fata የአብርሃም በረከት እብ አብርሃም የይስሐቅ በረከት እብ ይስሐቅ የያዕቆብ በረከት እብ ያዕቆብ የዮሴፍ በረከት እብ ዮሴፍ የነቢያት በረከት እብ ራጆታ የሐዋርያት በረከት እብ ርግሞታ የጌታ ኢየሱስ ክርስቶስ በረከት እብ ጎፍታ ኢየሱስ የመንፈስ ቅዱስ በረከት እብ ፍረቁልቁሉ ከሁላችሁ ጋር ይሁን እንደገሰደው ጋጣ እግዚአብሔር ጠብቃችሁ ዋቀየ ስራይኩ ፊቱንም ያብራላችሁ ሰላሙን ይስጣችሁ መከሳስ ዲፋክን አምላካችሁ እግዚአብሔር ዋግ ንገሰን ወንደም ባላይ ሳት ሆኖ ከፊት ለፊታችሁ ይውጣ በባውት ፉለ ከሰብራ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀደመቲ እግዚአብሔር በፈቅድ ብንኖር ዋቀዩ ያየም ይወጅራኔ ሌላ ጊዜ እስከምንገናኝ ድረስ ያብራን ከወለገሩት የእግዚአብሔር ጸጋ ይብዛላችሁ ያን አያኒ ዋቀዩ እስኒ ፈባየቱ ጀቻ ሻሎም ብለን እንሰናበታችኋለን ነገራን እስኒ ጅነቱ